ሰላም ናችሁ። መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ሳምቡሳ ቤታችን ውስጥ ከመጀመሪያው ጀምሮ በቀላል መንገድ እንዴት እንደምንሰራ አብረን እናያለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ ቤተሰብ ሆኖ የምለቃቸው እንዲደርሳችሁ ኦል የሚለውን ንኩ። አሁን ወደ ቪዲዮ። እሺ፣ መጀመሪያ ያው ዱቄት እንጨምራለን። አንድ ኩባያ፣ ሁለት ኩባያ፣ ሶስት ኩባያ ዱቄት ጨመርኩኝ። ያው ጨው ነው ደግሞ፣ ጨው እንደምትወዱት ትጨምራላችሁ። ባይበዛ ጥሩ ነው። ጨው ጨመርኩኝ። ውሃ እዚህ ጋር አለኝ። ውሃችን በጣም ሙቅ ውሃ መሆን የለበትም፣ ቅዝቃዜውን የለቀቀ ሙቅ ያልሆነ ውሃ። ከዛ ቢወፍር ይሻላል፣ ወፍሮ እያቀጠንን ብንሄድ ይሻላል። እና ያው በደንብ እንመታውና እንደምታዩት እንደዚህ ማለት ነው። እንደዚህ እንደ ፓንኬክ ወይም ቂጣ ስንጋግሮ ፈር ያለ የቂጣ ሊጥ እንደሱ እናደርገዋለን። እንደዚህ ካረግን በኋላ ምንድን ነው የማደርገው? 15 ደቂቃ አካባቢ 15 ደቂቃ አካባቢ ከርነን ቁጭ እናደርገዋለን፣ ሽፍን አድርገን እና እኔ ግማሹን የሶስተኛውን ኩባያ ውሃ እዚህ ጋር ነው፣ አንድ ኩባያ ግማሹን ነው ማለት ነው በኋላ ላይ የጨመርኩት። ስለዚህ ለሶስት ኩባያ ዱቄት ሁለት ከግማሽ ተጠቅሜያለሁ፣ ግን እንደ ዱቄቱ አይነት። እሺ፣ አሁን ያው እንጀምራለን ማለት ነው። 15 ደቂቃ ከሞላው እንትናችንን ያው ክድን እንዳላስቀምጫለሁ። እዚህ ጋር እንደምታዩት ብረት ድስቴ ተደፍቶ ነው ያለው። ያው እንደዚህ አርጌ ነው ማለት ነው የምሰራው። ለምን በብረት ምጣድ ስጋግረው በጣም ስስ አርጌ ለመጋገር ቶሎ ነው የሚበስልብን አይደለም? ቶሎ ብስል ብስል እያለ ያስቸግረናል እና መጀመሪያ ሚዲየም ላይ አድርጌ አግለዋለሁኝ፣ በደንብ አግለዋለሁ። ከዛ በኋላ እቀንሰዋለሁ ማለት ነው የእሳቱን መጠን። ለምን ከእጄ ላይ አሁንም እንደዚሁ ላፍ ላፍ እንዳያደርገኝ ማለት ነው። ያው እንደምታዩት እዚህ ጋር ብረት ድስቴ ተገልብጦ ነው ያለው፣ ከዛ ዘይት ተቀብቷል። ይህን ያደረግኩት ያው ይገባችኋል፣ ከእሳቱ ለማራቅ ነው። ከእሳቱ ለማራቅ እና እንደፈለግኩኝ በቀላሉ ይሄንን ቀባ ቀባ እንዳደርገው ማለት ነው። እዛው ጋር ከሆነ ብረት ምጣድ ላይ አርጌ እንደዛ ሳረግ ቶሎ ነው የሚያበስልብን አይደል? እንደዚህ ስናረግ ቶሎ ነው የሚያበስልብን። አሁን ግን እኔ እንደፈለግኩኝ እንደዚህ ሳያበስለው ማንቀሳቀስ እንችላለን ማለት ነው። ያው ስስ ለማድረግ ነው አይደለ? ሀሳቡ ስስ ለማድረግ ነው። ቀጭን ከሆነ ያው ቅድም እንደነገርኳችሁ ቀጭን ከሆነ ምን ይሆንብናል? ከድስቱ ላይ እንደዚህ ሳደርግ ይፈሳል ወደ ጎን ማለት ነው። እና እንዳይፈስብን ሳሳ ያለውን እንደዚህ እንደ ቀለም መቀባት ማለት ነው። በቃ መሀል ላይ በጣም የሳሳ ካለ መጨመር እንችላለን። የወፈረ ካለ እንደዚህ እያመጣን አሁን ራሱ ዩት ቶሎ እንትን እያለ ነው እና መቀነስ እንችላለን ማለት ነው። የመጀመሪያም ስለሆነ ነው። አሁን አግየው ካጋልኩ በኋላ ነው የቀነስኩት። እሳቱን ካጋልን በኋላ እንቀንሰዋለን እና በደንብ ቀነስ ማድረግ እና ከዚህ በኋላ ማኔጅ እያደረግን እንሄዳለን ማለት ነው። ዘይት መቀባታችሁ እንዳትረሱ። ይሄንን ከደን እያደረግን ወደው ነው ቶሎ ቶሎ ነው የሚደርሰው። በቃ ይኸው አሁን ቀብቼ እኔ ገና እንደጨረስኩኝ እየበሰለ ነው። አያችሁት?
ያው እንደዚህ መቀባት ስትጀምሩ አንድ ሁለት ጊዜ ያለው ላይ እንትን ሌላችሁ ይችላል። ከዛ ግን እያስተካከላችሁ ቆንጆ እያደረጋችሁ ነው የምትሄዱት። እሺ ያው ጋግሬ ጨረስኩ ማለት ነው። የምንፈልገውን ለዛሬ የምሰራውን ቀነስኩኝ ማለት ነው። ያው እንደምታዩት እንደዚህ ነው ማለት ነው። እንትን ውስጥ ነው መቆየት ያለበት ማለት ነው። ምንድን ነው እንዳይደርቅ ላስቲክ ላይ ነው መቆየት ያለበት። ከስር እንደዚህ አርጌ ላስቲክ ላይ አርጌ ነው እና አሁንም ሰርተን እንትን እስክንል ድረስ መጥበሽ ዘይት ውስጥ እስክንጨምረው ድረስ እንትን ማድረግ አለብን፣ መሸፈን አለብን እንዳይደርቅብን። ከዛ ለሁለት ከፍለዋለሁ ማለት ነው። ያው ስትሰሩ ትልቅ ከሆነ የምትፈልጉት ትልቅ ብረት ትጠቀማላችሁ ማለት ነው። እና ገልብጬ መጥበሻውን ያደረኩበት ምክንያት ለመቀባት እሳቱን በጣም መቀነስ ይቻላል አይደል እንዴ? ግን ለመቀባት እንደዛ እየቀባን ለመጋገር በሱሱ እንዲቅብት ቅብት ለማድረግ አይመችም። ሲገለበጥ ግን ይመቻል፣ ድስቱ ማለት ነው። ድስቱ ይመቻል። ስለዚህ አሁን እዚህ ጋር አዘጋጃለሁ ሊጣለኝ። እዚህ ጋር ያው ማጣበቂያ ሊጣለን። እዚህ ጋር ደግሞ ምስር የሰራሁት የምስር ነው የምሰራው ነው ምስር አለኝ ማለት ነው። ዋናው ላሳያችሁ የፈለኩት እኔ ይችን ስሷን ቂጣ ከቀነስነው ሊጥ ላይ ትንሽ ዱቄት እናደርግበታለን። የሚጣበቅልን ወፈር ሲል ነው። መጀመሪያ የተጠቀምነው ለቂጣው ሊጥ እንደዚህ ለማጣበቂያ ለመሆን ትንሽ ይቀጥናል ማለት ነው። ያው አሁን እንጠብሳለን ማለት ነው። ያው እንደምታዩት ጨርሻለሁ። ዘይቴን አግያለሁ። ቀስ ብዬ ተጠንቅቄ ጠብሳለሁ ማለት ነው። ሁሌ እንደምናደርገው ነው። ይሄ ምንም አዲስ ነገር የለውም። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳትረሱ፣ ኮሜንት ማድረግ እንዳትረሱ። መልካም ጊዜ። ቻው።